ጤና ይስጥልኝ። አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ ቲዩቶሪያል ነው። ክፍል 12 ውጤትን ማደራጀት ወይንም ፎርማቲንግ አውትፑት። በዚህ ክፍል 12 የቪዲዮ ቲዩቶሪያል በአይኦ ማኒፕ የራስጌ ፋይል ስር የሚገኙ የተለያዩ የውጤት ማደራጃዎችን በዝርዝር እናያለን። አብራችሁን ቆዩ። በቅድሚያ ይሄን ፕሮግራም እንመልከት። እንደምታዩት ሂደር አለን። ኔም፣ ሴክስ፣ ኤጅ እና ኮሙሌቲቭ ሲጂፒኤ ሲምፕል ሲአውትን ተጠቅመን ነው ፕሪንት የምናደርገው። ከዛ የሶስት ተማሪዎች ሪከርድ አለን። ጽዮን አለሙ፣ ሴክስ ፊሜል፣ ኤጅ 23፣ ኮሙሌቲቭ ሲጂፒኤ 3.45። በተመሳሳይ የአማኑኤል ገብረ ጻዲቅ እና የበዛብህ ሞላን ማየት እንችላለን ማለት ነው። ስለዚህ በእያንዳንዱ ሮው ላይ ነው ፕሪንት የሚሆኑት። እዚህ ጋር 1 2 3 4 ሮው አለን ማለት ነው፣ ሂደሩን ጨምሮ። ስለዚህ እስቲ የዚህን ፕሮግራም አውትፑት እኔ ሲምፕል ሲአውት እና የተጠቀም ነው። ያው ሁላችሁም እንደምትጠብቁት አውትፑታችን በዚህ መልኩ ነው ፕሪንት የሚሆነው። ስለዚህ ኔም፣ ሴክስ፣ ኤጅ፣ ሲጂፒኤ ፕሪንት ሆኗል። ነገር ግን አውትፑቱ ፎርማት አልሆነም ወይም ደግሞ ለእይታ ሳቢ በሆነ መንገድ አልቀረበም። አሁን ቀጣይ የምንሰራው ስራ ምንድን ነው? ይሄንን አውትፑት በምን አይነት መንገድ ለእይታ ሳቢ እንዲሆን ወይም ደግሞ ፎርማቱ ድኖ እንዲወጣ ማድረግ እንደምንችል እናያለን ማለት ነው። እሺ፣ በቅድሚያ አንድ ሂደር ፋይል ኢንክሉድ ማድረግ አለብን። ኢንፑት አውትፑት ማኒፕሌተር ኢንክሉድ ኢንፑት አውትፑት ማኒፕ ኦር አይኦ ማኒፕ ዶቴችን ኢንክሉድ እናደርጋለን ማለት ነው። እሺ፣ መጀመሪያ የምናየው ማኒፕሌተር ምንድን ነው? ሴት ዊድዝ ነው። ለምሳሌ ሴት ዊድዝ 20 ብለን ካልን ቀጣይ የሚታተመው አረፍተ ነገር በ20 ካራክተር ስፔስ ውስጥ ፕሪንት ይሆናል ማለት ነው። የተቀሩት በምን ፊል ይደረጋሉ? በስፔስ። እሺ፣ እንውሰድ። እዚህ ጋር ሴት ዊድዝ አንድ ፓራሜትር አለን። ስለዚህ ለኔም ምናልባት በዛ ሊል ስለሚችል 20 እናድርገው። በ20 ካራክተር ስፔስ ውስጥ ኔም ፕሪንት ይሆናል። በተመሳሳይ ኮፒ አድርገን ተመሳሳይ ማድረግ ስላለብን እዚህ ጋር ፕሪንት፣ ኮፒ ፔስት፣ ኮፒ ፔስት። ስለዚህ ለእያንዳንዱ ኔም 20 ካራክተር ስፔስ ወይም ደግሞ 20 የፕሪንት የሚደረግበት የሚታተምበትን ስፔስ ሰጥተነዋል ማለት ነው። እሺ፣ እዚህ ጋር እንምጣ። ለሴክስ 10 እናድርገው። እንደፈለጋችሁ መቀየር ትችላላችሁ። እሺ፣ እዚህም ጋር እንምጣ። ሴክስ 10 ቺን ኮፒ ፔስት እናድርጋት። በተመሳሳይ ኮፒ ፔስት ማድረግ ይቻላል። እሺ፣ እንደዚሁም ለኤጅም 10 ብታረጉትም ችግር የለውም፣ 10 ማድረግ እንችላለን። 10 ለኮሙሌቲቭ ሲጂፒኤም 10 ማድረግ እንችላለን። ቁጥሩን መቀያየር ይቻላል። 10 ስለዚህ አሁን የጨረስን መሰለኝ። እስቲ ረን አድርገን እናየው አውትፑታችንን። ስለዚህ አውትፑቱ እንደምናየው ነው፣ ፕሮግራማችን በትክክል ምን ተደርጓል? ፎርማት ተደርጎልናል። አሁን የሚቀረን ምንድን ነው? እዚህ ጋር ቴክስቶቹ እንደምታዩቸው የጀመረው መጻፍ የጀመረው ከየት ነው? ከግራ ነው። ፕሪንት መሆን የጀመረው ከቀኝ ነው። እዚህ ጋር ወይም ራይት ጀስቲፋይድ ነው። ሌፍት ጀስቲፋይድ ማድረግ እንችላለን። ባይ ዲፎልት የሲ++ አውትፑት በሴት ዌርድስ ፕሪንት የሚሆነው ምንድን ነው? ራይት ጀስቲፋይድ ነው ነው። ሌፍት ጀስቲፋይድ ለማድረግ በቀላሉ ምን ማድረግ ትችላላችሁ? እዚህ ጋር ሲ አውት። ስለዚህ አሁን ከረንትሊ ያለው ምን ላይ ነው? ራይት ጀስቲፋይድ ላይ ነው። ተመሳሳይ አውትፑት ነው የሚኖረን። አሁን ምንም ለውጥ አይኖርም ስላልተጻፈ ነው እንጂ ባይ ዲፎልት ራይት ነው። እስቲ አውትፑቱን ደግመን ማየት እንችላለን። ራን ስናደርገው ራይት ነው። እስቲ ራይትን ወደ ሌፍት እንቀይረው። አሁን ሌፍት ጀስቲፋይድ ያደርገዋል። ሁሉንም አውትፑት አፌክት ያደርጋል ማለት ሌፍት። ስለዚህ አሁን እንደምታየው ፕሮግራማችን በስርዓቱ ፎርማት ሆኗል። በጣም ሳቢ የሆነ አውትፑት ነው። በኮለምን እና በሮው ተደራጅቷል ማለት ነው። ስለዚህ አሁን ሶስት ማኒፑሌተሮችን አይተናል፣ ሌፍት፣ ራይት እና ሴት ዊድዝ።
በቀጣይ የምናየው IO manipulator ወይንም ደግሞ input output manipulator set precision ይባላል። set precisionን የምንጠቀመው floating point numberዎች ላይ ነው ወይንም ክፍልፋይ ቁጥሮች ላይ ነው። ያው ከset precision በኋላ የምናስቀምጠው በቅንፍ ውስጥ የሚቀመጥ ቁጥር አለ። ይህ ቁጥር ከነጥብ በፊትና ከነጥብ በኋላ ምን ያክሉን significant digitsዎች መውሰድ እንዳለብን ይነግረናል ማለት ነው። ከዛም በኋላ ራውንድ በማድረግ ነምበሩን ያስቀምጥልናል ፍሎቲንግ ፖይንት ነምበሩን ያስቀምጥልናል ማለት ነው። ለምሳሌ ይሄን አረፍተ ነገር ብንወስድ quotient የሚባል ደብል ቫሪያብል አለ። ነምበር 1 ኢኒሻላይዝ ተደርጓል፣ ነምበር 2 ኢኒሻላይዝ ተደርጓል። quotient ነምበር 1 ሲካፈል ለነምበር 2 ነው። ስለዚህ 132.364 ሲካፈል ለ26.94 ውጤቱ 4.918777 ይመጣል። ስለዚህ የመጀመሪያው cout statement cout quotient እንዳለ የquotientቱን result እንዳለ ነው display የሚያደርግልን float value ነው ያለው። ስለዚህ 4.918777 print ይሆናል ማለት ነው። እዚህ ጋር የምናየው አረፍተ ነገር cout set precision 5። ስለዚህ አሁን የምንወስደው ፓራሜትር 5 ስለሆነ 5 ነምበሮችን ከመጀመሪያው ከነጥብ በፊት ካለ ቁጥር ጀምሮን 5 ቁጥሮችን እንቆጥራለን። ስለዚህ 4 9 1 8 የመጨረሻው 7 አምስተኛ ቁጥር ስለሆነ ከኋላ ያለችው 7 ከአምስት ስለምትበልጥ ራውንድ ስትደረግ 8 ነው ይመጣል ማለት ነው። ስለዚህ ውጤታችን 4.9188 ይሆናል ማለት ነው። እሺ ቀጣይ ያለውን አረፍተ ነገር سنመለከት cout set precision አሁን ፓራሜትራችን 4 ነው። ስለዚህ 4 ሲሆን ምንድነው የሚያረጋው 4.918 የነበረውን 8 ከኋላ ያለችው 7 ከአምስት ስለምትበልጥ ራውንድ ሲሆን ወደ 9 ይቀየራል ማለት ነው። ስለዚህ አውትፑታችን 4.918 ይሆናል ማለት ነው። እዚህ ጋር ያለውን አረፍተ ነገር سنወስድ አሁን ፓራሜትሩ 3 ነው። 3 significant digitsዎችን እንወስዳለን። ስለዚህ በዚህ መሰረት 4.9 1 ካንድ በኋላ ያለችው 8 ስለሆነች 8 ራውንድ ስትደረግ 1 ወደ 2 ይቀየራል ማለት ነው። በዚህ መሰረት 4.9 2 ይሆናል ማለት ነው። እሺ ቀጣይ ያለውን አረፍተ ነገር سنወስድ ፓራሜትራችን 2 ነው። ስለዚህ ወደ 2 ዲጂት ራውንድ ይደረጋል ማለት ነው። ስለዚህ 4.9 ከዘጠኝ በኋላ ያለችው ቁጥር 2 ስለሆነች ራውንድ አይደረግም 4.9 እንዳለ ይቀመጣል ማለት ነው። እሺ እዚህ ጋር ራውንድ ምናረጋው አንድ ዲጂት ነው እንደምናየው አንድ ዲጂት ብቻ ነው። ስለዚህ ከነጥብ በፊት ያለው ብቻ 4 እንወስዳለን። ከአራት በኋላ ያለው ቁጥር 9 ስለሆነ 9 ከአምስት በላይ ስለሆነ ራውንድ ስናረጋው አውትፑታችን ምን ይሆናል ማለት ነው 5 ይሆናል ማለት ነው። እስቲ እዚህን አውትፑት ራን አርገን እንየው። ስለዚህ እንደምናየው ይሄን አውትፑት ይሰጠናል። በመቀጠል ስለ ቀሩት ማኒፑሌተሮች ማለትም ስለ ፊክስድ ማኒፑሌተር እና ስለ ሾው ፖይንት ማኒፑሌተር እናያለን። እሺ አንድ ቫሪያብል ደብል ቫሪያብል ዲክለር እናርግ። ደብል x = 25.6 እሺ ከዚህ በፊት እንዳየነው ሴት ፕሪሲሽንን ተጠቅመን ሴት ፕሪሲሽን ፓራሜትሩን 2 እናርገው ኤክስን ዲስፕሌይ እናርግ። ስለዚህ ሴት ፕሪሲሽንን ብቻውን በመንጠቀምበት ጊዜ ሲግኒፊካንት ዲጂት ካውንት ማድረግ የሚጀምረው ከቀኝ ከግራ ወደ ቀኝ ነው። ከነጥብ በፊትም ከነጥብ በኋላ ያሉትንም ካውንት ያረግልናል ማለት ነው። በዚህ መሰረት 1 2 ካውንት ስናረግ 25 ዲስፕሌይ ይሆናል ማለት ነው። ግን እዚህ ጋር ከነጥብ በኋላ 6 ስለሆነ ያለን ወደ 26 ራውንድ ይደረጋል። እስቲ አውትፑቱን እንየው 26 ፊክስድን በመንጠቀምበት ጊዜ ግን ፊክስድ የሚኖረን ከሆነ ለምሳሌ በዚህ አይነት ፊክስድ ኮንሲደር የሚያደርገው ከነጥብ በኋላ ያሉትን ዲጂቶች ብቻ ነው። ሴት ፕሪሲሽን ከፊክስድ ጋር በመንጠቀምበት ጊዜ ኮንሲደር የሚያደርገው ከነጥብ በኋላ ያሉትን ዲጂቶች ብቻ ነው። በዚህ መሰረት ከነጥብ በኋላ 2 ዲጂት መኖር አለበት ይያለን ነው። እዚህ ጋር እንደምናየው ኤክስ ላይ ያለን አንድ ዲጂት ነው 6 ነው። ስለዚህ የተቀረውን ዲጂት ምን ያደርጋዋል ማለት ነው ባይ ዲፎልት 0 ነው ጋር ይሰጣዋል ፊክስድ ማኒፑሌተር። ራን አርገን እንየው 25.60 ይሆናል ማለት ነው።
እሺ አሁንም የተወሰኑ ዲጂቶችን ጨምር 4 6 አሁንም ሴት ፕሪሲሽን 2 ስለሆነ ፊክስድ ስላለን 6 ራውንድ ስትደረግ 4 ወደ 5 ይቀየራል ማለት ነው። ስለዚህ አውትፑታችን 25.65 ይሆናል። እስቲ እንየው እንደምናይ ነው 25.65። ስለዚህ በሴት ፕሪሲሽን እና በፊክስድ ማኒፑሌተሮች መካከለ ያለው ልዩነት ይሄን ይመስላል። አንዳንድ ኮምፓይለሮች ፊክስድን በሚጠቀሙበት ጊዜ ዜሮን ላይጨምሩ ይችላሉ። በዚህን ጊዜ ምን መጠቀም እንችላለን? ሾው ፖይንት ስምትላለች ማኒፑሌተር ሾው ፖይንት እቺን መጠቀም ይቻላል ማለት ነው። ባይ ዲፎልት ግን ኮድ ብሎክስ ፊክስድን በሚጠቀሙበት ጊዜ ዜሮዎችን በራሱ ስለሚጨምር ሾው ፖይንትን መጠቀም አያስፈልግም። ግን ዜሮዎችን የማይጨምርልን ከሆነ ትሬይሊንግ ዜሮዎች የማይጨመሩ ከሆነ ሾው ፖይንትን ማኒፑሌተርን መጠቀም እንችላለን ማለት ነው። አሁንም አውትፑታችን የሚሆነው ተመሳሳይ ነው። አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን ሰብስክራይብ የሚለውን በተን ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።